በሰሜን ወሎ ዞን ሀብሮ ወረዳ ከ203 ዓ ም ጀምሮ የተፈጥሮ ሀብት ጥበቃ ሥራዎች በተጠናከረ መልኩ ሲከናወኑ ቆይተዋል በተሰሩ ተግባራትም የተራቆቱ አካባቢዎች ከማገገማቸው ባለፈም በተፋሰሶች አካባቢ የሚኖሩ አርሶ አደሮችንም ተጠቃሚ ማድረግ ጀምረዋል ወጣት ግርማ ያሰፋ ወይዘሮ ዘማባትም በተሰራላቸው የተቀናጀ የተፋሰስ ልማት ስራም በአትክልትና ፍራፍሬ ዘርፍ ተሰማርተዋል የተፈጠረላቸውን ምቹ አጋጣሚ ተጠቅመው በማልማታቸው ኑሯቸውን መለወጥ እንደቻሉ ነው የሚናገሩት መሬት የለኝም ያው ይሄ ተፋሰስ ከመጣ በኋላ በጣም እኔ ጠቅሙኛል ሁለት ሰባት ራ የህጁ መንብሬን ጀመርኩኝ ያ የህጁ መንብሬን ተሰራልኝ በህዝብ ጉልበ ማለት ነው በህዝብ ሲሰራልኝ ወዲ ሰባት መቶ ነው ምናምን ቆያ መጣ ፓፓ ግማሽ ወንድ እና ሴት የተቀላቆ ነው እንጂ አሁን ቢያንስ ወደ አስራ ሁለት ሺ ብርሽ ጭበታለ ለውጥማ በትክክል ለውጥ አለ ይው እየታየ ነው የሚታይ ነው ይህንን አሁን ፓፓዬ ነው ሌላው ማንጎ ና ቡካጆ ምናምን ገና ምርት አልሰጠም ይሄ አባየውን ሽንኩርቱን ቀዩን ሽንኩርት ናጭን ሽንኩርት ተማቲ ምሽጭ ሶቅ አቋቁም ያለ እንደነ ወጣት ግርማ ሁሉ ሌሎች ወጣቶችም በተሰሩ የተፋሰስ ስራዎች ላይ በማልማት እንዲሳተፉና ተጠቃሚ እንዲሆኑ ለማስቻል ትኩረት ተሰጦ እየተሰራ ነው ይላሉ የወረዳው ግብርና ጽፈት ቤት ኃላፊ አቶ ተገኛ ባተም አትክልትና ፍራፍሬ ወጣቶች በዚህ ስራ እየተሰማሩ ያለበት ሁኔታ ነው ያለው ማፍላቱን እኛ ደግሞ ያፈላነውንም ቢሆን ወጣቶች በዚህ በመትከሉ ስራ እንዲሰማሩ አንዳንድ ቦረቦሮችንና እና በዚህ በተፋሰሱ ልማት የለሙ የወል የሆኑ ቦታዎችን እነሱን ለወጣቱ ትራንስፈር በማድረግ በማስተላለፍ በዚህ በአትክልትና ፍራፍሬ ተከላ እንዲሳተፉ እያደረግን ያለንበት ሁኔታ ነው የዘንድሮው የተፈጥሮ ሀብት ጥበቃ ስራም በወረዳው ሁሉም አካባቢዎች እየተከናወነ ይገኛል የሚሰራው የተቀናጀ የተፋሰስ ልማት ስራም በትጥናና አካባቢውን መሰረት ባደረገ መልኩም እየተሰራ እንደሆነም ሀላፊው ያስረዳሉ በ ነባር ተፋሰስና በ10 አዲስ ተፋሰስ ቅሉ በ ሰባት ተፋሰስ በሙሉ የተፈጥሮ ሀብት ስራ እየተሰራ ያለበት ሁኔታ ነው ያለው እንግዲህ የዚህ አመት ለየት የሚያደረገው ነገር ምንድነው በተቀናጀ መንገድ በተደራጀ አግባብ ቦታው የሚጠይቀውን የስትራክቸር አይነት እንዲሁም ሁለ ገብ የሆኑ ስራዎችን በመስራት እየተሰራ በከፍተኛ የሆነ የህዝብ ንቅናቄ እየተሰራ ያለበት ሁኔታ ነው ያለው አርሶ አደሮችም የአካባቢያቸውን ገጽታ ለመቀየር በተነሳሽነት እንደሚሰሩና የተሰሩትንም በመጠበቅና በመንከባከብ ዘላቂ እንደሚያደርጉ ተናግረዋል ተፈጥሮ ሀብት ስራችን ያው ተሀላሊቱ 12 ሰዓት እንሳለፋለን እስካሁን ድረስ ያው እየሰራ ነው ሁልጊዜ ጊዜ መስራት ሳይሆን ቁም ነገሩ መጠበቅ ስለሆነ አመት እንዳንከልስ ከሌላ እንድንህድ ምክንያቱም ማስጠንቀቂያ እየተሰጠ የ አካባቢው እንዲጠብቅ በቃ ምክንያቱም እንኳን ሌላው ቆርቶ አይደለም ያ ቦረቦር አፈሩ ተንዶ እንዳይሄድ እንዳይነድ ብዙ ነገር እየተደረገ ነው ማለት ነው